ይህቴ ደግሞ ያለች ያለችው እንዴ ነው ባለቤቷ በኢትዮጵያ ፌደራል ፖሊስ ውስጥ ነው የሚሰራው እና ለሁለት አመት ያክል ግዳጅ ተልኮ በነበረበት ወቅት ላይ ግዳጁን እየፈጸመ ባለበት ወቅት ላይ ከዛሬ ነገ እንወጣለን በሚል ምንም አይነት ተስፋ አልነበረው ነገር ግን በስልክ በሚደዋወሉበት ሰዓት ላይ አንድ ነገር ይላታል የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ጋር ሂጂ ወይም ደግሞ ደውይለትና አጸልይልኝ አኔ ከዚህ ቦታ ወጥቼ ቤተሰቤን በሰላም መከላከል እፈልጋለሁ ይላታል እሷም ለቤተክርስቲያን የሚሆነው ነገር ካደረገች በኋላ ወደ ገስታውስ ተመጣለች ገስታውስ በመጣችበት ሰዓት ላይ የእግዚአብሔር ሰው አንድ ነገር ነው ያላት ከባለቤቷ ጋር ሰላም እንደሚሆኑ ምንም አይነት የሞታዋጅ ቤቷ ላይ እንደማይሰማና ልክ በተጸለየበት በዛው ነው በአመቱ ወንድ ልጅ ይዛ እንደምትመጣ ይነግራታል ባለቤቷ ከሁለት አመት ሙሉ ከነበረበት ጦርነት በሰላም ወደ ቤቱ መጥቶ ወንድ ልጅንም ይዛ ዛሬ እዚህ ፊላፊታቹ ቆማለች ካንደበቷ የተወሰነ ነገር እንስማና እንቀጥላል እሺ እኔ ያው እሱ እንዳለ ነው አምና ማለት ነው 2015 ማለት ነው ወሮ ጉድሩ ወለጋ ምባለው እንግዲህ ሚያቅሰው ያቃል ማያቅሰው ማን ማያቅም እንግዲህ ከዛ ሁለት አመት ያህል ሙሉ ግዳጅ ላይ ነበር ከዛ አንድ ቀን ሙሉ ውጊያ ላይ ነበሩ ደውሎ እነን አጥቷል ከዛ ደውሎ አጥቶ አፖስትል ነኝ ብሎ ጽፏል ከዛ መልሼ ቢደውል አላገኘውም ከዛ ተውኩ በቃ እድል አልፏል ብዬ ተውኩት ከዛ በኋላ እንደ ደወለ በሁለተኛ ቀን መኪና እየገባ ነው ልንወጣ ነው ብሎ ለኔ መለሰ ከዛ እውነት አልመሰለኝም እሱ ራሱ እውነት አልመሰለም ወደ አምቦ መኪና ከተመለሰ አምኜ አይቼ ነው ምደውልሽ ብሎ ከዛ ወደ አምቦ መኪና ተመልሶ ወደ አዲስ አበባ ሲመጣ ደውሎ ነግሮኝ እንደዚህ ወጥቻለሁ አለ በሰላም መጥቷል አመሰግናለሁ ያ ሁለተኛ ደሞ ጌስታውስ ደሞ እኔ ልጅ ምናምን ፈልጌ ሳይሆን በሌላ ችግር ነበረ ጌስታውስ የገባሁት ሌላ ችግር ሌላ ኬዝ ነበረና ሲገባ አምስት ወር ነበረ ጽንስ ከዛ ምንም አይታወቅም ቀጭን ስለሆንኩኝ አይታወቅም ከዛ አንቺ ሀፍታም ትሆናለሽ ደህ አትሆኝም አለ አሜን አልኩኝ ኬት ነው የመጣሽኝ አለ ከአርባ ምንጭ ነው የመጣሽኝ አይ ኑሮ ነግ አልኩኝ ከዛ በኋላ እግዚአብሔር ገና ሀፍታም ትሆናለሽ ደህ አትሆኝም አለ አሜን አልኩኝ ከዛ በኋላ ተመልሼ እንደርኩኝ ሁለት ወር ቤት ክራይ ላይ አልኖርኩም ቤት ሰራን ከዛ ሚያምር አምስት ልጆች ትወልዳለሽ አለ እንደ የመጣው ችግር ሌላ ነበረ ግን ምነግረው ሌላ ነው እንዴት ሊሆን ይችላል ያልኩ ወደ ቤት አመን ቢያዝም ቢያገባውት ወደ ቤት ከዛ በኋላ አሁን ወንድ ልጅ በጣም ሚያምር ትወልዳለሽ አለ ይኸው ሚያምር ወንድ ልጅ ከእግዚአብሔር ጋር አንድ ነገር ተወራርጃለሁ ይሄንን ልጅ ከወለድኩኝ ለሐዋርያው የሚሆን ነገር ይዤ መጣለሁ በላይ ነበረ ሐዋርያውን በክብር ወደዚህ ጋብዙልኝ ሃሌሉያ ኢየሱስ ጌታ ነው ይችላል ጌታ መልካም አይደለ እንኳን ደስ አለሽ ባልሽ መጥቷል አዎ መጥቷል እዚህ አለ ጉባኤ ላይ እንደ ቶሎ ና እንጂ ሃሌሉያ እሰይ ጋሻ ማን ስሚ ጋሻ ነው ጋሻ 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 ጋሻውን ከመጣ
መጸለይ አልዘመው ግን ጌታ አባቱን አሳየ እናቱን አሳየ እንጨንቻ ገባው እናቴው ያለች በትኩን ዳያየው አንተም ቆም ደና መጣ አሜን ሃሌሉያ አሜን ይሰምትሎ ሐሳቡ እንዴ ነው ባለቤቴ ሳይኖር እኔ መጥቼ ነበር ሶቀስ አገኘ ነው እየተናገረችው እቺ ጌታችን ልጅ የላት አሜን አሁን ሰው ስትናገር ልጅ እንደማትፈልግ ነው የምታወራው ይሁን ልጅ የላት ነው ሴትዮ ልጅ አለሽ ሌላ ልጅ ይሄ ነው ያለው የሚገርም ነው ይህን ባት ልጅ ምንድን ነው የምትወኝ እየሱስ ጌታ ነው ትወልጅ ያለሽ ወንድ ነው የምትወልጁ ተባልኩ ወንድ ይዤ መጣሁ ቆንጆ ነው አለች የልጁ መልኩ አላየንም ቆንጆ ነው አለች አንተ ደስተኛ ነህ በጣም ደስተኛ ነኝ በሰላም መጣህ? አዎ በሰላም መጥቻለሁ። ያው እኔ በመስርቱ ነፃ እንደሞታ እርግጠኛ ነበርኩ። ያን ደግሞ በቲቪ ስከታተል ነበር ወለጋ ያው ሆሮ ጉድሩ ማንንም ያቃል በቲቪ ስከታተል ነበር በወቅቱ በጣም ከባድ ሁኔታ ነበር ሁለት አመት ሙሉ ማለት ነው። ከዛ ሂጂ ሐዋርያው ጋር ሂጂ እኔ ከዚህ በሰላም ወጣለሁ። እኔ በላኩት በሁለተኛ ቀን ነው የወጣሁት ማለት ነው። እሷ ሄደች እንደዳቾ በሁለተኛ ቀን ማክና መጣ ታጅበን ወጣን ሃሌሉያ ሰላም በለን የበሰቦቹ ሰላም ብዙ ይሁን ታሪካቹ ይቀየር እስቲ ልጅን አምጡስ ልጸልይ እሱ እንዳለች ነው ኪፉ አገኘም ሀብታም ሆኖ እንግዲህ በሰርታቹ አው እንኳን ደስ አላችሁ ይሄ ምን ነው ይሄ ስራ ባልደረባ ነው እንደ አጋጣሚ ብራጅቦ ወደ አማራ ክልል እየሄደ ታግዶ በእጅ ነው ያለው አልተለቀቀም ወይ አልገደሉም ወይ አልለቀቁም ይምጣ ነው የምትዩ ይምጣ አንተ ጓደኛ ነው አንተ ጓደኛ ነው የሷ ባል ነው ያንቺ ባል ነው እርግጠኛ ሆኜ ልንገርሽ በአራ ሰዎች እጅ ነው ማየው አሜን አብርሃም ነው ይመጣል ያ ሶ ይገባሃል ሲ ደስ ያለው ለጌታ ሲ እኔም እንዲህ ወግ ደረሰኝ ከመቅበዝበዝ ያመራራ ታፈተ በኢየሱስ ታሪክ ተነውት አይቼዋለሁ ጌታ አይቼዋለሁ አይቼዋለሁ ኢየሱስ ለኔ ስለዩ እናውቀዋለሁ ጌታ እናውቀዋለሁ እናውቀዋለሁ ኢየሱስ ጆቻቹር ከፈርጎና አይኔና ዝጄ ከሌላው ናይ ሾኩኝ ጌታዬ በልብህ ናይ ግራ ቀኝ ብል አያምርብኝ ያላንተ ለኔ አይሆንልኝ እልልታ ጭብጨባ ለጌታ አብርሃም ይመጣል እስያነ እጃችሁን ከፍ አድርጉልኝ ይሄ መንፈስ ከኢትዮጵያ ይመጣ ሰው ሁሉ በወጣበት እየቀረ እጃችን ከፍ አድርጉ እስኪ እሺ አንዴ በጌታ በኢየሱስ ስም ብሎ እስኪ በጌታ በኢየሱስ የተያዙ ሰዎች ሁሉ ያመልጣሉ አሜን ይሄ መንፈሱ ይመታል አሜን ይሄ ነገር አይቀጥልም አሜን ፈጽሞ ይሳካላችሁ አሜን አይዞሽ ይሳካላችሁ ተባርካችኋል አሜን